ትሪዮኑ ሚሊዮኖችም ተራብኝ በከባድ ለምን መሐመድን መረጥ? ፈቃደኝነቱ ማግኘት ነበር እኔ ምፈልገ የነበረው መጀመሪያ ማለት ነው። ምክንያቱም ራምዚን ግሩፕ ሚዲያ ላይ በመተታይት ብቻ አይደላችሁም። በዚህ አንድ ራምዚን ቢልዲንግ አለ ኦልሞስት 1.4 ቢሊዮን ድርሃም በላይ ሪል ኤስቴት ትራንዛክሽን አለ። ከሴፍቲ አንፃር ያው የዱባይ ሴኩሪቲ ላንታይን ነገር ራምዚንን በተለየኝ እንድትመርጠን ያደረገ ምክንያት ምንድነው? አባር ራምዚን እንዴት አወቀው ለመጠየቅ መመለስም አጠቃላይ ራምዚን ቲሞች አሁን ኦልሞስት 50 ሆኗል። በኢትዮጵያ ቋንቋ ካየው እንደ ቁብ ቁብ እየጣልክ ቤት እንደመግዛት ማለት ነውና አሜሪካኖች ብዙ እየተሳተፉ አለ። አሁን ግን ማርኬቱ ሲገባቸው ወደዚህ ራሱ ብዙ ሰው እየመጣ ነው ያለው። አጥሪ ያደረጉልን ብዙ ካምፓኒዎች እኮ አሉ። ቤት መግዛት ፍላጎት ሳይኖረው ባጀቱ ግን ያለዋል። ማንንም ሰው ከመሬት ተነስተው ብር ሰብስቦ መውጣት አይችልም ዱባይ ላይ። ዱባይን ዊዝን ላይክ ተወሰኑ ሰዓታቶች ውስጥ ዱባይን እጄ ላይ ያረጋት። Ramzintalks ሰላም ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ ራምዚንቶክ ፕሮግራማችን ነው። በዚህ ፕሮግራማችን ዱባይ ላይ ስላሉ የሪል ስቴት ኢንዱስትሪ በሰፊው እንዳስሰው ይሆናል። ዛሬ ከኔ ጋር ትልልቅ እንግዶች አሉ። በቀኝ ሚስተር አህመድ የራምዚን ግሩፕ መስራችና ሲኢኦ፣ ካሚር አሊ የራምዚን ግሩፕ ቫይስ ፕሬዚደንት፣ በግራይ ደግሞ አዲሱ አምባሳደራችን መሃመድ ሚፍታ ይገኛል። መሃመድ ሚፍታ እንኳን ደህና መጣ። ኦኬ እስቲ ራምዚን ግሩፕ በቅርቡ ተቀላቅለሃል። በፊልሙ ኢንዱስትሪ ነው አብዛኛው ሰው የሚያውቀው። ከፊልሙ ኢንዱስትሪ ትንሽ ጠፋ ብለሃል። የት ጠፋህ ከሚለውን ጀምርና ከዛ ወደ አምባሳደርነቱን እንመጣለን። አዎ እንግዲህ ይህን እድል ስለሰጣችሁን መጀመሪያ እንደ መሃመድ ሚፍታም እንደ ራምዚን ቲም ግሩፕም አመሰግናለሁ። ያው እስካሁን የመጣሁባቸው መንገዶች አሉ፣ ፓርቲ የተጓዝኳቸው መንገዶች አሉ። ትንሽ ጠፋህ ላልከው ያው መስራት አለብህ። ሁሌም በአንድ መንገድ ብቻ አትመጣም። ዩ ኖ የምታደርጋቸው ነገሮች ወደፊት ለመራመድ የሚያግዙ መሆን አለባቸው። ለእንደዛ ደግሞ መስራት ነበረብኝ። አንዳንዴ ቢሃይንድ ዘ ሲን የሚባል ነገር አለ፣ እሱ ላይ እየሰራሁኝ ነበር። ለበቀጣዩም የተሻለ ስራ ይዞ ለመምጣት የተሻሉ ጉዞዎችን አንዳንዴ ብቻን ሰርተህ ነው ነገ አውትሻይን የምታደርገው። ሰው ከየት መጣህ የሚለው ውጤትህን እያየ ነው ብዙ ጊዜ ሰው አንተ የሚፈርጅህ። እና አንዳንዴ ጥሩ ነገር ላይ ተዘጋጅተህ ትመጣለህ፣ አንዳንዴ ደግሞ ዊክ ልትሆን ትችላለህ። እና እኔ በተሻለ እየሰራሁ ነበር ብዬ አስባለሁ። ምክንያቱም ከዚህ በፊት እንዳልከው ፊልሞችን የተለያዩ ፊልሞችን ፕሮዲውስ አድርጌያለሁኝ። እነዛን ፊልሞች ፕሮዲስ ማድረግ ስትመጣ እንደ ማርኬቱ አቺቭ ለማድረግ ነው የሰራቸው ስራዎች ሁሌም ተሸላሚ ነበሩ። በዚህ አጋጣሚ የኢትዮጵያ ሕዝብን በጣም አመሰግናለሁ። ምክንያቱም ሁሌም ይዣቸው መጣውን ነገር እየተቀበለኝ እየሸለመኝ የተሻለ ስራ እንድሰራ ኃላፊነት እየሰጠኝ ነው የመጣሁት። እና አሁንም ስመጣ የተሻለ ስራ ይዤ ካልመጣሁ መምጣት የለብኝም። ምክንያቱም ሰው ለእኔ ጊዜ ሰጥቶ ነው የመጣው። መሃመድ ሚፍታ ፊልም ሰራ፣ ምን አይነት ስራ ሰራ ብሎ ይመጣል። ትላልቅ ማስታወቂያዎችን ነው የምሰራው። እስከዛሬ የምሰራቸውን ማስታወቂያዎችም ዝም ብዬ አልሰራም። ምክንያቱም እነዛ የሚሰሩት ስራዎች መሃመድ ሰርተዋቸዋል ብሎ ትረስት ነው ቢውልድ እያደረጉ መጣ። ዛሬም ከራምዚን ግሩፕ ጋር በእንደዚህ አይነት መልኩ ስቀላቀልም ምክንያቱ ምንድን ነው? ትልቅ ነው ያየናቸው ያለው እስከ ዛሬ ነበረ። ሶሻል ሚዲያም ላይ ስከታተል የነበረው መጥቼም እዚህ ያየኋቸው ትላልቅ መንገዶችን ነው ያየሁት። ምክንያቱም ራምዚን ግሩፕ ሚዲያ ላይ በምትታዩት ብቻ አይደላችሁም። በዚህ አጋጣሚ አህሜንም ሰሚርንም ክሩንም አመስገን እወዳለሁ። ምክንያቱም ትልቅ ነገር ነው እየገነባችሁ ያላችሁት እንደ ሀገር። ሌላ ሀገር ላይ ትንሿን ኢትዮጵያ እየፈጠራችሁ ነው እና እኔም እናንተ ጋር እንድቀላቀል ያደረገኝ እናንተ ውስጥ የተሰራው ሶሊድ የሆነ ጠንከር ያለ ማንነት አለ። ስለ ራምዚን ግሩፕ መጀመሪያ የነበረ ኢንፎርሜሽን ከየት ነው ያገኘኸው? የት ነው ያወቅካቸው? ራምዚን ሪል ስቴት እንዴት አወቅን? ራምዚን በአሁኑ ሰዓት ከባድ ራምዚን እንዴት አወቅከው ለመጠየቅ መመለስ። ምክንያቱም ራምዚን ሁሉም ሰው ቤት ገብተዋል፣ በደንብ ሰርታችኋል። እያንዳንዱ ሰው አለማወቅ ይከብዳል። ሶሻል ሚዲያ ላይ ያላችሁ ቻሪቱ ላይ ያላችሁ ሰዎችን እየረዳችሁ ነው። ሁሌም ሰውን የምታግዝ ከሆነ ሰው
ሶሶት ሸጣለ ካምፓኒ ሶሶ ይሸጣል ሶች ካንተ ጋር ይሆናሉ ማለት ነው። እና በተለያየ አንግል ሰዎችን የሚያዝ አቅም ያለው ካምፓኒ ነው ቢውልድ ያደረጋችሁት። እና ራምዚን ግሩፕ በተለያየ ሴክተር ነው ያላችሁት። እኔ መጀመሪያም እንዳየሁት ሰሚርንም አቋለው ከዛ በፊት በትምህርት ቤትም ደረጃ ባለው ያው ቢዝነስም ላይ በነበረው አቋለውና ዲቴል የምታቆም ሰው ሲኖር ታያለ። ካምፓኒውን ባስተዋልኩበት መንገድ እንድመሰጥ አደረገኝ። በዚህ አጋጣሚ አመሰግናለሁ። እሺ ምንም ማለት ቦስ አሁን ለላንተ ማቀርብልህ ጥያቄ ብዙ ብራንድ አምባሳደር መሆን የሚችሉ ፖቴንሻል ያላቸው ሰዎች አሉ። ለምን መሐመድን መረጥክ? ከስራም ዘይ መሐመድን የመረጥክበት ሪዝን አን በተለይ እንደዚህ አይነት እንደኛ አይነት ድርጅቶች በሪል ስቴቱም ሜንሊ ፎከስ አድርገን ሪል ስቴቱን ብናየው ትረስትን ቤዝ ያደረገ ነው እንትኑና ያንን ትረስት ለሰው ኃላፊነት ነው ሰው ገንዘቡን ኢንቨስት ለማድረግ ይዞ ሲመጣ አንተ ለኔ ለራሴ ብገዛው ብለህ የምትለውን ነገር ነው የምታማክሩና ኢንቨስት እንዲያደርግ የምታረጋው። ስለዚህ ያንን እንትን ስናይ አሉ ብዙም ጥያቄዎች የመጡልን ነበሩ ብራንድ አምባሳደር እኛ ጋር እንዲሆኑ ማለት ነው። መጨረሻ ላይ ግን መሐመድን ያንበት ሪዝኑ ምንድነው? ያው መሐመድ ራሱ ቢዝነስማን ነው። ከአርቱ በተጨማሪ ደግሞ ቢዝነስ ላይም ሰክሰስፉል የሆነ ሰው ነው። ስለዚህ እንደዚህ አይነት ሰክሰስፉል የሆኑ ሰዎች ከብዙ ቢዝነስማኖች ጋር ይገናኛሉ። እሱ ብራንድ አምባሳደር አርገን እንትናለው ማለት እሱንም ኃላፊነት ሰጠነው ማለት ነውና ቢዝነስ ላይ ያለ በመሆኑ የተነሳ በተለይ ለሪል ስቴት ላይ ቤት ኢንቨስት ሊያረጉ ሰዎችን የማግኘት ቻንሱ ሰፊ ነው። ብዙ ጊዜ ማርኬቲንግ የትኛውም የምታወጣው ማርኬቲንግ ባይ ዘ ዌይ ሪተርን ኦን ኢንቨስትመንት አለ። ሪተርን ኦን ኢንቨስትመንት ቤት ላይ ምናምን ብቻ አይደለም። ማርኬቲንግ ላይ አንድ ማስተዋቂያ አስተዋቀ ለዛ ማስተዋቂያ ለት 10000 ድራም ካወጣ ያ ማስተዋቂያ ምን ያህል ይዞ ይመጣል ተብሎ ይሰራል። ካልኩሌሽንና ሪተርን ኦን ኢንቨስትመንት አለ። ብራንድ አምባሳደርነትም ያን ሪተርን ኦን ኢንቨስትመንት ካልኩሌት ማድረግ ይጠበቅባል። እኛን እንትን ካልኩሌት አድርገናል። ስለዚህ በመሐመድ ብራንድ አምባሳደርነት የሚመጡ ነገሮች ይኖራሉ። ሰው ያየዋል ማስተዋቂያ ነው። ስለዚህ አድቨርታይዚንግ እንደ አድቨርታይዚንግ ይጠቀማል። ሁለተኛው ሪተርን ኦን ኢንቨስትመንቱ ደግሞ እሱ ዳይሬክት በሚያቃቸው ሰዎች እኛ ጋር ቤት ሽያጭ ሲያደርግ እሱን ብራንድ አምባሳደር በማድረጋችን የሚሸጡ ቤቶች ሪተርን ኦን ኢንቨስትመንት ናቸው። ስለዚህ ያንን ካልኩሌት አድርገን ነው መሐመድን የመረጥንበት ሪዝን። ኦኬ ሳሚር ካንተ ጋር ፐርሰናሊ ተዋወቃለሁ ብሏል መጀመሪያ ላይና ወደ ራምዚን የመጣበት ምክንያት ያ ትውውቅነታችሁ ጋር ነው ወይስ ምን የተለየ ነገር አለ? ፐርሰናሊም ስለምታውቀው ስራው ላይ ያለውን ነገር ነገር ያው ፐርሰናሊነቱ መታወቅ ብቻ ሳይሆን እሱን እንደ ጓደኝነት ያለን ሪሌሽንሺፕ የቆየ ነው። ከጎንደር ዩኒቨርሲቲ ጀምሮ እሱ የተማረው ጎንደር ዩኒቨርሲቲ ነው እና ከጎንደር ዩኒቨርሲቲ ጀምሮ ነው ማቆማመን። ግን ያው ከዛ ከወጣም በኋላ ኢምፖርት ኤክስፖርቱን ስራ ሲጀምር የሜዲካሉም ላይ እንገናኛለን። ከተለያዩ ጓደኞቼ ጋር አብሮ ይሰራል። ከዛም በዘለለ አሁን እየገነባው ያለው ሆቴሉ ላይም ብዙ ሰዎች ጋር ተገናኝተናል። ከዚህም እንደዚህ አሁን ፊኒሽንግ ቃ ለማቅረብ ምናምን ጓደኞቼ ናቸው ሳፕላየሮቹ፣ አልሙኒየም ምናምን የሚያቀርቡለት ጓደኞቼ ናቸው። በዛ በዛም ሁሌ እንገናኛለን፣ እናወራለን። ፈቃደኝነቱን ማግኘት ነበር እኔ የምፈልግ የነበረው መጀመሪያ ማለት ነው። ምክንያቱም ካለበት ስታተስ አንጻር ብራንድ አምባሳደር ትሆናለሁ የሚለውንም ነገር ተነጋገርን፣ አክሴፕት አደረገው። እሱ ብቻ ሳይሆን ማሜ የሚመረጥበት የራሱም የሆነ የራሱነትም አለው እና ሌሎች አሉ የተወዳደሩ ሰዎች። ከዛ እኔ መጥቼ ከአህመድ ጋር ስናወራ ስንወስንለት በምን አይነት መልኩ ነው የሚደረገው ምናምን ተባብለን ስንወስን አህሜም የራሱን ሀሳብ ሰጠ። መሐመድ መሆኑ ብቻ ለእኛ ትልቅ ብራንድ አምባሳደርነት አክሴፕት እንድናደረግ አስወሰነን ማለት ነው። ያ ማለት አንድ ጊዜ አለ የሚቀጥለው፣ ወደፊትም አብሮ ኮላብሬት አድርጎ እንደሚሰራ ነው። ገብቶሃል? አሁን ብራንድ አምባሳደር ብቻ ሆኖ የሚቆም አይደለም፣ አብሮንም ነው የሚሰራው ከዚህ በኋላም ወደፊትም ላለው ስራ። ሰውም ደግሞ ማሜ ጋር ያለው ትረስት ትልቅም ስለሆነ ታዋቂነቱም ጠቅሞታል። ስለዚህ አብሮ መስራቱ የሪል ስቴት ማርኬት የሚፈልገው ነገር ነው። እኛም ደግሞ ወደፊት ከሱ ጋር የምንቀጥለው ሂደት በዛ መልኩ ይቀጥላል ማለት ነው። ኦኬ እሺ ማሜ፣ አሁን አንተን እነሱን በዚህ መልኩ መጠናሃል። አንተም እንደምገምተው ብዙ አምባሳደር የመሆን አጋጣሚ አግኝተሃል ከዚህ በፊትም፣ ጥያቄዎችም አሉ። ራምዚንን በተለየ እንድትመርጠን ያደረገ ምክንያት ምንድን ነው ስፔሲፊካሊ?
አዎ ከዛ በፊትም አብዛኛው ዱባይ ላይ የሚያሉ ስቴትል ቢዝነስ ውስጥ ያሉ ኢትዮጵያ ውስጥ የሚያሉ አሉ። እና ጠይቀውኛል ሪሴት ቢዝነስ which is sensitive ነው በጣም ምክንያቱም አንድ ሰው ያለውን ገንዘብ ጥሪቱን አፍስሶ ነው ኢንቨስት የሚያደርገው returning value በማሰም ማለት ቅርስ ሊሆን ይችላል ለልጆቹ ሊሆን ይችላል ሰው የራሱ የሆነ አስተሳሰብ አለው ነገ ለምሳሌ ዱባይ ላይ ኢንቨስት አድርጌ አሁን እኔ ለምሳሌ እዚህ ኢንቨስት ሳደርግ አከራይ ሊሆን ይችላል ሸጭም ሊሆን ይችላል በማገኘው ፕሮፊት አገሬ ላይ ወደ ዶላሩን በመጠቀም ሰስቴነብል የሆነ ቢዝነስ እንዲኖረኝ አስቤ ነው ሰሞን ደሞ ይመጣና ምን ያስባል ይሄንን ቢዝነስ እዚህ ኢንቨስት ባደርግ ነገ አፕሪሺየት ቢያደርግ ለልጆቼ ብሎ ሚያስባል ቀደም እንዳልነው ኢንቨስቲንግ እና ስፔንዲንግ ይለያያል ሰሞን መቶ ዱባይዝም ብሎ ብሩን በትኖት ሊሄድ ይችላል ሚሊየንስ በትኖ የሚሄዱ አሉ ሰሞን መቶ ኢንቨስት ያደርጋል ኢንቨስት ግን ሁሌም ሪተርኒንግ ቫሉ አለው አህሚም እንዳለው ማለት ያ ሪተርኒንግ ቫሉ ለማን ነው ሁሌም ለሀገርህ ነው ገብቷል አረ እንደ ሀገርም ይጠቅማል ቀጣይም የራሱ የሆነ ፕሮሰስ አለው ማለት ነው ስለዚህ እኔም አሁን ወደዚህ ስመጣ መጀመሪያ ለራሴ ነው ያሰብኩት እነን ባደርግ ይጠቅመኛል ኢንቨስት አድርጌ በእኔ አቅም የሚሆን ከሆነ ለሞክር ብዬ ነው የመጣሁት ብዙ አማራጮች እንዳሉ አየሁኝ አከፋፈሉ የተመቻቸ እንደሆነ ያው እነ ራምዚንንም በማወቀ እና ሚን ሰሚርም እዚህ ጋር በመኖራቸው ያከፋፈል ስቴጆቹም የተሻለ እንደሆነ ገባኝ ስለዚህ ማረገም ይችላል አደርጋለሁ ብዬ ገባው ሰሞን እኔ ከዛ በኋላ ስለ ለምንድን ነው በዚህ አምባሳደሩን ማንቀጥለው የሚለው ሐሳብ ሲመጣ ምንድነው እኔ ራሴን ጠየቅኩ ምንድነው በሰራ መጠቀመው የሚለው ነገር እኔ መጀመሪያ መጠቀመው ነገር ሀገርም እንደማደ ነው ባይዘው እኔ ብዙ ጓደኞቼ ኢንቨስት እናደርጋለን ብሎ ብዙ ነገር አጥተዋል እናስ ያንን ነገር መቅረፍ በራሱ ትልቅ ነገር ነው ለምሳሌ እኔ ሰሞን ልክ ያምጥቼ እዚ መሬት ገዝቶ ወርደም ቤት ኢንቨስት አድርጎ ሉዝ ቢያደርግ እኔ ነገ መጥቼ ለዋይ እላለሁ ገብቷል አይደል ያ ሰው አጋሻለሁ ማለት ነው እና የተመረጠ መድረክ ላይ ነው የሚገባው እናስ ግን ሰሞን መጥቶ ብቻ ስላለ ገብተ የምትገዛና ኢንቨስት የምታደርግ ከሆነ ሉዘር ትሆናለህ የማታውቀው ሀገር ላይና የምታውቀው ሰው የራስህ ሲኖር አንድ አይደለም አ በዚህ አጋጣሚ ማሜ ምን እንደው ታቃለህ ድሮ ዱባይ ላይ ቤት መግዛት የሚመስለው በጣም ቱጃር የሆነ ሰው ካልሆነ በስተቀር ቤት መግዛት የሚቻል አይመስለውም ነበር አብዛኛው ሰው በጣም ብዙ ብር ያለው ሰው ብቻ ግን እዚህ ብዙ አማራጭ ምክንያቱም ነጋዴው አሁን እንደ ቢዝነስም ማለት ነው እንደ ቢዝነስ አሁን አንተ ነው ያመጣኸው ሐሳብ ላይ ማለት ነው እንደ ቢዝነስ የሆነ ያህል 60 ሚሊዮን 70 ሚሊዮን ኢንቨስት አድርጎ ከዛ ሪተርን ኦፍ ኢንቨስትመንቱ ጥሩ እንዲሆንለት የሚሆንበት አማራጭ ብዙ አለ አሁን ስለዚህ ማንኛውም ነጋዴ እንደ ቢዝነስ ነው የሚያስበው የውጭ ምንዛሬ ጥረቱን ይቀርፍለታል እዚህ ሀገር ኢንቨስት በማድረጉ እኛም እዚህ ሀገር መተን ኢንቨስት እናደርግ የተሻለ አማራጭ ስላገኘን ነው አይደለ ስለዚህ ይሄንን ያው በመሐል አስቀባል ብዬ ነው አዎ ለክ ነው እዚህ ጋር ሰሚር ላለው ላይ ለመጨመር ዱባይ በቀን በጣም ሰፊ ሪል ኢስቴት ትራንዛክሽን የሚደረግበት ሀገር ናት ኦልሞስት 1.4 ቢሊዮን ድርሃም በላይ ሪል ኢስቴት ትራንዛክሽን አለ ለምን ዱባይ ለምን እንደዛ ሆነ ብለን በመናይበት ታይም ኢንቨስት የሚያደርጉ ሰዎች ባይ ዘ ዌይ ከመላው ዓለም ነው ኢንቨስት የሚያደርጉት የሆነ አፍሪካንም ዩሮፕንም እንትን ያለ አይደለም ከመላው ዓለም አሁን ላስት ኢየር ካየን ለምሳሌ አሜሪካ ቶፕ 10 ዱባይ ላይ ቤት ከሚገዙ ሊስት ውስጥ ገብታለች ያ ምንድነው የሚያሳየው ዱባይ አንደኛ የሪል ኢስቴት legislation real estate ህጉ በመንግስት በጣም የተጠበቀ ነው ሰው ኢንቨስት ሲያደርግ አንተ ኢንቨስት ያደረከው ገንዘብ ፕሮቴክት በሚደረገው በዱባይ ወይም ደግሞ ኤሚሬት በመንግስት ደረጃ ነው ፕሮቴክት የሚደረገው ያንተ ገንዘብ ኢንቨስት የምታደርገው ብር እስክሮ አካውንት ላይ ገብቶ ተጠብቆ ኮንትራክተር በጊዜው ጨርሶ ምናምን ነው ደሚሉት እንትኖች መንግስት እጁን ከቶ ነው የሚቆጣጠሩና ያኛው ሴፍ በጣም ያደርጋል በዛ ምክንያት ሁለተኛው ግን ዋናው ሜን ሰሚር እንዳለው ዱባይ ላይ ቤት መግዛት እጅግ በጣም ከባድ ነገር አይደለም አንዳንድ ጊዜ ዱባይ ላይ በ150,000 ዶላር ቤት ትገዛለህ በ100 ሚሊዮን ዶላር ደግሞ ቤት ትገዛለህ ለዛውም አፓርትመንት ላይ ማለት ነው ስለዚህ ሁሉንም አማራጭ ነው ያስቀምጡልህ
እንደገና ደግሞ ፔመንት ፕላን ደግሞ ሎንግ ተርም ፔመንት ፕላን አለ። እስከ 7 አመት ድረስ ፔመንት ፕላን አለ። ምንም ባንክ ሳይገባበት ማለት ነውና በኢንተረስት ሳይኖረው በኢትዮጵያ ቋንቋ ካየው እንደ ዕቁብ ዕቁብ እየጣልክ ቤት እንደመግዛት ማለት ነውና ሰው ያንን እየተረዳው ሲመጣ ቤት እየገዛ ይመጣልና እኛ እንደ ረምዚን የፈጠርነው ምንድነው ይሄንን አዌርነስ ሰው ዱባይ ላይ ቤት ቀላል መንገድ እንደሚገዛ ያንን አዌርነስ ፈጠር ከዛኛ ደሞ እንደ ረምዚን እኛ አጠቃላይ ረምዚን ቲሞች አሁን ኦልሞስት 50 ሆኗል። ሁሉም አብዛኞቹ ሁሉም በሚባል ደረጃ ሁሉም ትሬኒንግ ኤቭሪ ታይም ስለምንሰጥ ስለ ዱባይ ሪል ስቴት ማርኬት በቂ እውቀት አለ። አንድ ሰው ለመጣለት አላማ ፍላጎት የሚያዋጣውን ፕሮጀክት ማግኘት እንችላለን። በጣም ሲምፕል ነው ለኝ which is 5 minute job ነው የሚሆንልን እኛ ምክንያቱም everyday training ስላለን አንተ መጣ አንድ ቤድሩም ፈልገው ያንን አንድ ቤድሩም ግን መክፈል የምችለው 10% አድርጌ ከዛ እንደዚህ ነው መክፈል የምችለው በ3 አመት ነው መክፈል የምችለው በ2 አመት ነው ማለቅ ያለበት ቢናን በትለኝ እዛ የራሳችን ምንጠቀበት ሶፍትዌር አለ እዛ ላይ ወጥቼ 5-6 አማራጮችን ሰጣለሁ። ይሄ ረምዚንን ከሌሎቹ ለየት ያደርገዋል ብለን እናስበው እንት ነውና እንዳል ያው ሜንሊ የተመጣውበት እንትን ያው ዱባይ ላይ ቤት መግዛት በጣም ሲምፕል ቀላል ነው ለማሳየት በጣም ቀላል ነውና ለዚህም ደግሞ መስከረነት እንዲሆን እሱም ቤት ገዝቷል ከኛና እስቲ ከካሳሚር እስት ገዛ ያለውን ኤክስፒሪንስ ነገርን እንዴት እንዳስተናገዱ እንደራምዚን አው ደስ ይላል ምንድነው ያው ስትመጣ ሁሌ ትረስት ይሽዋል ከሀገር ውጭ የሆነ ነገር ለማድረግ ማለት ምንድነው ያለው ነገር እኔ ወስሊ በደም ባይቼ ወሰናለሁ ብዬ ነው ያሰብኩት። በቃ ያለው ነገር በጣም ማየት ፈልጋለሁ ባለው ነገር ያው አቅሜም ቀደም አህሜም እንዳለው አቅሜም ላይችል ይችላልን ብለህ ታስባለህና መጣሁኝ ከሰሚርም ጋር አወራ ዲስከስ አደረገን ያሉት ቦታ በቃ ዱባይን ዊዝን ላይክ ተወሰኑ ሰዓታቶች ውስጥ ዱባይን እጄ ላይ አረጋት እና ያ ነገር አለመወሰን ከባድ ይሆንባል ነገሮችን ታያለ ኦኬ እንዲህ ከሆነ ስለዚህ እስኪ አከፋፈሉ እንዴት ነው ፔመንት ፕላኑ ያለው ነገር እኔኮ ይናልኩ ከሆነ በጣም ብዙ ነው ይሆኑ ሚሊዮኖችም ተራብኝ በከባድ አይ በዚህኛው ሚሊዮን አለ የሚለው ነገር በሌላ አንግል አየሁት ሳየው መሆን የሚችል ነው ስለዚህ ይሄ እንዴት ነው የሚከፈለው አከፋፈሉ ምን ነው ስቴጆች አሉትና እነዛ ፔመንት ስትራቴጂዎቹ ሁቲስ እንዴት ደፍር ያደርጋል ከዛ በኋላ ደግሞ አንዳንዴ የጠየቁት ለጥያቄ ነው አንዳንዴ ብር ሊያስፈልገኝ ይችላል ኤኒ ታይም ቲ እንዴት ነው ማደርገው እንዴት መሸጥ እንደምትችል በቀላሉ ሊንኩ አለ እጃቸው ላይ ማለት ያ ሊንክ እንዴት ነው የሚሸጠው አየሁኝ አንድ ሰው የሸጠም ነበር እና እሱም በማይበት ሰዓት አንድ ነገር ቀረፈኝ ማለት አከፋፈሉ ሳይሆን እንዴት ነው ይሄ የሚሆነው እና የተለያየ ርከኖች አሉት ቀደም አህሜም እንዳለው ቆራርጠህ መክፈል ትችላለህ ፈርስት ፔመንት ላይ ተወሰነ ፐርሰንት ትከፍላለህ any time t ያችን ታይም ስኬጅ ያደረክ ትሄዳለህ ማለት ነው ሌላው ደግሞ ስክሮ አካውንት የሚባለው በጣም ተመቸኝ ያ ጋቨርንመንት ኮንትሮል ማድረጉ የዱባይን ሪል ስቴት ከሌላው ሀገር የሚለየው የዱባይ ላንድ ዲፓርትመንት ኮንትሮል ያደርጋል ያ ማለት ለሰውየው ትረስት ያንዳንዱ ክፍያውን ስክሮ አካውንት ላይ ነው ምክንያቱም ኦፍ ፕላን ፕሮጀክት ስለሆነ ማንንም ሰው ከመሬት ተነስተው ብር ሰብስቦ መውጣት አይችልም ዱባይ ላይ ገባ ጋቨርንመንት ኮንትሮል ያደርጋል ዳውን ፔመንቱን የመጀመሪያ ፔመንቱን አሁን ዱባይ ላይ ቤት ለመግዛት ስታስብ 20% የመክፈል አቅም ማረጋገጥ አለብህ በአንተ ባጀት ግን $150,000 ጀምሮ ስታስብ የዛን $150,000 20%ቱን 4% ደግሞ ለጋቨርንመንት እንደምከፍል ከዛ በኋላ ምንም አይነት ፕሮፐርቲ ታክስ አለ መኖሩን እንደዚሁም ደግሞ ሬንቲንግ ካም ታክስ አለ መኖሩን በደንብ ካሳወቀው ለክላይንት የመጀመሪያ ክፍያ ግን መከፈለው 20% ብቻ ነውና +4% ለዴል ዲት ከፍላል ያ የሚከፈልበት ምክንያት ስክሮ አካውንት ያላቸው ያንዳንዱ ዲቨሎፐር ስለዚህ ያ አካውንት ጋቨርንመንት ኮንትሮል የሚያደርገው ስለሆነ ብርህ ዋስትና ጋራንት እንደሆነ ተነግሯል ስለዚህ አከፋፈል ፔመንት ፕላኑንም ታስተካክለለታል እንዳለው አማራጭ ማለት ነው ዱባይ አሁን የምትከፍለው ክፍያ አከፋፈል ትንሹ ጊዜ 2 አመት ነው ከ2 አመት እስከ 7 አመት ፔመንት ፕላን ያላቸው ፕሮጀክቶች አሉ ዱባይ ላይ ያንን ስትከፍል
አሁን ለምሳሌ 10% ን አንድ የመክፈል ቢከብድ ሁለት ጊዜ 5% ማስተረግ ይችላል። አንዳንድ percent ደግሞ በየወሩ የከፈልክ የቤት ባለቤት የምትሆንበት አማራጭ አለ ዱባይ ላይ ማለት ነው። ስለዚህ ኢንቨስትመንቱን በደንብ የሚያበረታታ ከሴፍቲ አንጻር ያው የዱባይን ሴኩሪቲ ላንታ ይነገረ ያለው አማራጭ አሁን ዓለም ላይ ካሉት ሀገሮች የተለያየ ሀገር ማሚም የማይት እድል ነበረው። እኔም እንደባለፈው ካሜ ጋር እንደወራሁት ከ15 ሀገር በላይ ይቻለውና የያገሩ ህግና ደንብ አለው። ዱባይ ላይ ያለው ግን የሁሉንም ቀልብ የሚስብ ሆኖ የዓለም ኢንቨስተር ወደዚህ ሀገር እየመጣ ነው። ቀደም ማህሜ ሲነገር እንደሰማው አሜሪካኖች ራሱ ዚ ማርኬትስ ገብተዋል። 10 ከ10 ውስጥ ቶፕ 10 ከሚባሉት 10 ሀገር ገዢዎች ውስጥ ገቡ ማለት ነው። በፊት ብዙ አሜሪካን ኢንቨስተር ዱባይ ላይ አልነበረም። የዩኬ አለ፣ የቻይና አለ፣ ራሽያ አለ፣ አሜሪካኖች ብዙ እየተሳተፉ አልነበረ። አሁን ግን ማርኬቱ ሲገባቸው ወደዚህ ራሱ ብዙ ሰው እየመጣ ነው ያለው። አንድም ከሴፍቲ አንጻርም ሆኖ እንደገና ፕራይሱም ያለበት እሱ የሚገባውን ስታንዳርድ ላይ አይደለም ያለው። አሁን ላስት ኢየር የወጣው የሲቪል ሪፖርት ላይ እነዚህ ሃይ ኢንድ የሚባሉት ፕራይም ሎኬሽን ላይ የሚገኙ ሬዚደንሶች ማለት ነው ዋጋ ወዳድረው ነበረ። እና ሆንግ ኮንግ ላይ እና ዱባይ ላይ እነዚህ ሰላሃ ከተሞችን አውጥተው ነው በስቴጅ የሚያወጡት ማለት ነው። እና ሆንግ ኮንግ ሃይሊ ፕራይስድ የሆነች ከተማ ነች። ፕራይም ሎኬሽን ላይ የሚገኙ ሃይ ኢንድ የሆኑት ፕሮዳክትኖችን ሬዚደንሻል አፓርትመንቶችን በመሸጥ ማለት ነው ቤቶችን። እና የእነሱ ዋጋ ወደ $3,970 ፐር ስኩዌር ፊት ነው የነሱ ማለት ነው። አሜሪካ ሀገር ደግሞ ስትሄድ ወደ $2,800 ፐር ስኩዌር ፊት ነው። አሁን ዱባይ ላይ ያለው ፕራይስ $850 ፐር ስኩዌር ፊት ነው። ዋጋቸው በጣም የተለያየ ነገር ሆኖ እንደ ከተማ ስታያቸው ለተጠቃሚው ፕሮቫይድ የሚያደርጉት ፕሪቪሌጅ ከነሱ አይተናነስም እና ዋጋውም በጣም ዝቅተኛ ነው። ምንድነው ኦልሞስት አሁን ሴፈስት ሲቲ ነው ብለን ስንል ብዙ የተለያዩ ሀገር ዜጎች ራሱ መጥተውባት እንደው እንደ ኤግዛምፕል ራሱ ስም ኤግዛምፕል ለምሳሌ ምግብ ቤት ወይም ሞል ውስጥ ትልቅ ሞል ውስጥ ቦታ ነው የምትይዘው። ስልክህን፣ ቁልፍህን፣ ቦርሳህን አስቀምጠህ ነው በቃ ሰው አለው ብለህ የምትሄደው። እሱ ራሱ የፈጠረው ሴኩሪቲ አለ፣ ደህንነት አለ ማለት ነው። ሁለተኛው ዲቨሎፐሩ ደግሞ ዱባይ ላይ በጣም ብዙ ዲቨሎፐሮች አሉ። ሲጀምር ዲቨሎፐሩ የአንተን ፕሮጀክት ባይጨርስ የሚከስረው ዲቨሎፐር አንድ ሰው ዱባይ ላይ ቤት ዲቨሎፕ ሲያደርግ መሬቱን ይገዛል። ከዛ የመሬቱን 30% ያስይዛል። ከዛ በኋላ እስክሮ አካውንት ከፍቶ ደግሞ ከአንተ የሚቀበለውን ብር እዛ ነው የሚከተው። መሬቱ ኦልሞስት 25% የፕሮጀክቱ ቫሊዩ ነው የሚሆነው። ያ ማለት ዲቨሎፐሩ ገንዘቡን አብዛኛው ጊዜ የሚያገኘው ቤቱን ሰርቶ ሲጨርስ ነው። ምክንያቱም አብዛኛው ፔመንት ፕላን ካየ 40-60 ወይም 50-50 እንደው 50-50 በሚለው ብንሄድ 50 ዲዩሪንግ ኮንስትራክሽን ከዛ 50% ቤቱን ቁልፍ ስትረከብ ነው። እዚህ ጋር ዲቨሎፐሩ ኦልሬዲ 65% አስይዟል። 55% አስይዟል። ይሄ አካውንት ማለት በገቨርንመንት ስም የሚሆን ነው ወይስ በፕሮጀክቱ ስም ነው የሚሆነው? ስለዚህ ፕሮጀክቱ ስም ስለሚሆን መጀመሪያው ካንተ ብር ውጪ ማለት ነው። ካንተ ብር ውጪ 25% ለአንዱን የገዛበት ቫልዩ አለ። እንደገና የሚያስይዘው ገንዘብ አለ ለሽያጭ። ለምሳሌ አንተ ቤት ስትሰራ እዚህ ፎቅ ስትሰራ ያን ፎቅ ለሰዎች ሸጣለሁ ብለህ ካልክ 30% ማስያዝ አለብህ። አይ ፎቁን ጨርሼ ካልክ አታስይዝም። ስለዚህ እነዚህ የሚሸጡ ቤቶች 30% ከተያዘ 25% የመሬቱ ቫሊዩ ከሆነ እንደገና ደግሞ ከአንተ የሚቀበለውን ብር በኮንስትራክሽን እንትን ነው የሚያወጥ በፕሮግረስ ማለት ነው። 20% ሲደርስ ሙሉ ቢልዲንጉን ሰርቶ ለመጨረስ በራሱ ነው ገንዘብ የሚጨርሰው ማለት ነው። እዚህ ጋር የሚነካውን ገንዘብ የለም። እዚህ ጋር አሁን ምንድነው የሚሆነው? እንትኑ ያ ዲቨሎፐር ፕሮጀክቱን መጨረስ ካልቻለ ብሩን አያገኝም ማለት። ስለዚህ አብዛኛው ዲቨሎፐሮች ፕሮጀክት እየጨረሱ ወደሚቀጥለው መሄድ ነው የሚፈልጉት። አንዳንድ ጊዜ ዲሌ ምናምን ቢ ወይ አሁን ኮሮና ታይም ዲሌ ነበረ። አሁን ደግሞ ዱባይ ላይ በጣም ከ500 በላይ ፕሮጀክቶች አክቲቭ ፕሮጀክቶች አሉ። ኮንትራክተር ችግር አለ። ኮንትራክተር እጥረት እንደዚህ ኮንክሪት ምናምን እንደዚህ አይነት እንትን ሊኖር ይችላል። ትንሽ ዲሌ ሊያደርግ የሚችል እንጂ የዱባይ ፕሮጀክቶች ከዚህ አንጻር ከዲቨሎፐር አንጻር ሴኩርነቱ እንትን የኤስክሮ አካውንቱን ትንሽ ግልጽ እንዲሆን የሚገባው አካውንት አሁን ዳውን ፔመንት ሲከፈል ወይ ቡኪንግ ፊ ሲከፈል
ዘይ እስክሮ አካውንት ውስጥ ነው የሚገባው ማለት ነው። እስክሮ አካውንት ይፈቀደለታል መጀመሪያ አይደለ? ዲቨሎፐሩ እስክሮ አካውንት ከተፈቀደለት በኋላ ኮንትሮል በገቨርንመንት እና በዲቨሎፐሩ ነው ያስክሮ አካውንት ያለው። ስለዚህ ኮንስትራክሽኑ 40% ሲደርስ የመጀመሪያዎቹ 20% ይለቀቅለታል። ኮንስትራክሽኑ 60% 70% እያለ ሲሄድ የምከፍለው ክፍያ ገንዘብ የተወሰነው ዲፖዚት ይሆን የተወሰነው ነው የሚለቀቅለት። ቀደም አህመድ ከነገረ ከሚያሲዘው ህንጻውን ሰራለው ብሎ ከሚያሲዘው ገንዘብ በዘለለ ማለት ነው። የላንዱ ዋጋ አለ፣ ያሲያዘው ገንዘብ አለ ለሽያጭ ሲያወጣ ገባ። ከዛ እስክሮ አካውንቱ ለሰው ጋራንትድ ነው። ሁልጊዜም ዱባይ ላይ ኢንቨስት ለሚያደርግ ሰው እስክሮ አካውንቱ ትልቁ ጋራንት ነው። ቤዝድ ኦን ኮንስትራክሽን ያስ ያ ኮንስትራክሽን። አሁን እዚህ ጋር አንተ ቀደም አሁን ለጠየቀው ጥያቄ ሰው ሲከፍል የት ነው ሄዶ የሚከፍለው? ዲቨሎፐር ኦፊስ ነው ሄዶ የሚከፍለው። ዲቨሎፐር ኦፊስ ሄዶ ሲከፍል ግን ዲቨሎፐሩ የሚቀበለውን ገንዘብ ወደዛ ያስገባል። እስክሮ አካውንት ወይ ደግሞ እስክሮ አካውንት ዳይሬክት ትራንስፈር ታደርጋለህ። አብዛኛው ዳይሬክት ትራንስፈር ነው። እስክሮ አካውንት ማለት ለምሳሌ አንድ ረምዚን ቢልዲንግ አለ። ስለዚህ ለሲ ረምዚን አዲስ ምንለው የቢልዲንጉን ስም ረምዚን አዲስ የሚል አካውንት ይከፈታል። ያ ረምዚን አዲስ እስክሮ አካውንት ይባላል ማለት ነው። ስለዚህ የምታደርገው ክፍያ ዳይሬክት ዲቨሎፐር ጋር ሄደህ ከከፈልክ እነሱ ከተቀበሉ ያስገቡታል። አብዛኛው ጊዜ ግን ዳይሬክት አካውንቱን ነው የሚሰጡ። እዛ አካውንት ላይ ትራንስፈር ታደርገው። ስለዚህ እዛ አካውንት ላይ ነው እስክሮ አካውንት ላይ ነው የሚገባው። ከዛ ነው የሚያወጡት ማለት ነው። ወደ ሶስተኛው ደግሞ ስንሄድ ዱባይ ደግሞ እንትን አሰ ገቨርንመንት ደግሞ ምን አይነት ሴፍቲ ይሰጣል ለምትለው ብዙ ጊዜ ካየኸው ሙሉ የኤምሬትን ህዝብ አካኘው እኔ ከሜቢ 2.5 ሚሊዮን በላይ አሁንም የሀገሩ ዜጋ አጠቃላይ 11 ሚሊዮን ወይ 12 ሚሊዮን ቢሆን አብዛኛው ፎሪነር ነው። በዛ በንትን የተመሰረተ ነው ማለት ነው። እንደውም እነሱ ላይክ ካየህ ፕላኑ ሞር ኤክስፓትን እዚህ ሀገር ጥሩ ሰላም ሆኖ እንዲኖር እንዲገባ ሞር ዱባይ ባይዘዌ አሳ ኤምሬት ሙሉ ኤምሬት ልን እንችላለን፣ ግን ዱባይ ብራንድ ነው። ራሳቸውን እንደ ብራንድ ነው ሰው መጥቶ እንዲኖር ነው የሚያደርጉት። እና ለምሳሌ አሁን የ2040 ፕላኑን ብናይ ዱባይ 3 ሚሊዮን ነው ፖፕሌሽኑ። ዱባይ በ2040 ደብል ማድረግ ይፈልጋሉ ወደ 6 ሚሊዮን፣ በአመት ወደ 400,000 ሰው እንዲመጣ ማለት ነው። ስለዚህ ያ የሚያሳይህ ምንድን ነው? ዳር ዌልካሚንግ ናቸው። እና ያ ዌልካሚንግነት እየቀጠለ የሚሄዱ ልካሚንግነት የሚታይበት እና ግን እንደ ፖሊሲ ደግሞ ካየው ዋን ኦፍ ዘ ቤስት። እኔ አሁን ዱባይ ላይ ኤምሬት ላይ 20 ዓመት ኖር ያለው አገርህ መስሎ ነው የምትኖረው። ከቢዝነስ ላይ ጉዳይ ማስፈጸም በል የምትኖር አብዛኛው ነገር በጣም ኢዚ ነው። እንደውም ዱባይ አሁን ኤቭሪቲንግ በጣም እንደው ኢዚ አድርጎ ከመጨረሳቸው የተነሳ everything paperless no on zero digital baka digital endegena aun adis yawtu demo zero bureaucracy policy yawtu tawal ya malet minim aynet andre gudesh tasfetsim zero program bureaucracy angidi asabo endezi aynet endem yemesela hager lay business endemegembat na endemenor እንትን የሚልልም እና በዛ እንትን ይስባሉ እና ምንም አይነት የሴፍቲ ችግር ምንም አይኖርም። ዲጂታሉ ላይ አንድ ነገር ምን እንደምጨምርልህ ታውቃለህ? በፊት አሁን የዛሬ ዓመት ላይ ኤስፒኤ ሰልስ ፐርቼዝ አግሪመንት ሰው ወረቀት ላይ ነበር የሚፈርሙ በፊት የዛሬ ዓመት አካ። አሁን ዲጂታል ሆነ። አንድ ጊዜ ዲጂታል ሳይን ታደርጋለህ፣ ሁሉም ፔጅ በአንድ ጊዜ ነው የሚወጣል። እና ሁሉም ቴክኖሎጂ በየጊዜው አፕዴትድ ሆኖ ነው የሚቀጥለው ማርኬቱ ላይ ስፔሻሊ ሪል ስቴቱ ላይ ማለት ነው። ማሜ እስቲ አሁን ምንድን ነው እስቲ ወደ ኔክስት ያለው ስራችን? አንተ አሁን አዲስ ቲም ሆነሃል እንደ አምባሳደርነት ምንድን ነው ያለው ፕላን? አሁን ከራምዚን ግሩፖች ጋር ከራምዚን ቲም ጋር ያገኘኋቸው ትላልቅ ውቀቶች አሉ። ያ እኛንም ወደ ኢትዮጵያም ስመለስ እንደ ሀገርም ተቃሚ ውቀቶችን ይዤ እንደተመለስኩ ይስማኛል። ምክንያቱም እኔ አሁን ኢንቨስትመንት ላይ ነው ያለሁት፣ የራሴም ግንባታ አለኝ፣ ሆቴልም እየገነባው ነው። እዛ ላይ እዚህ ያገኘናቸው ውቀቶች እንዴት ነው እዛ ሲምፕሊመንት እናደርገው የሚለውን ነገር ማለት ነው። ሌላው ኤኒዋን አለ ምሳሌ ኢንቨስት ማድረግ የሚያስቡ ሰዎች ሲኖሩ በሚያማክሩብኝ ሰዓት በቂውን እውቀት
እንደምሰጣቸው እና ሼር እንደማደርጋቸው ሌላው የተሻለ ቦታ ላይ ኢንቨስት እንዲያደርጉ በቅርብ ዲስከስ አድርገው በቂውን ወቀት ማግኘት ይችላሉ ብዬ አስባለሁ። እኔ ለምሳሌ አንዴ ሰመጣ ራሴ መጥቼ ያሉት ነገሮችን ግዜ ፈጅቼ ነው የጨረስኩት። አሁን ግን መምጣትም ላይ ተጠበቀብህ ይችላል በገባኝ መንገድ ማለት ነው። እዛው ኢትዮጵያ ውስጥ ሆኖ ምን እየተካሄደ ነው ያለው ነገር ተጠቃሚነቱ ምንድነው? አንዳንዴ ዝም ብሎ የመግዛቱ በደንብ አቅሙም ፕላኑም ሳይኖራቸው መተው ብሎ የሚመለሱ ሰዎች አሉ። ኮንፊውዝድም ሆነ የሚመለሱ ሰዎች አሉ። ያን ነገር ፕላን ያለው ሰው በደንብ ገብቶት እንዴት ኢንቨስትን ማድረግ እንዳለበት እንዲገባው አውሮሉም አሁን እሱ ከአምባሳደርነት ሲባል ያካተተው ጀስት አፒራንሱን ብቻም ሳይሆን እንደ ኤጀንት ነው እንዲሰራ ቀደም ለተቀስኩት ያው የመረጥበትም ሪዘ እንዳልኩ ሪተርን ኦን ኢንቨስትመንት ያልኩም ዋናው እሱ ነው። ብራንድ አምባሳደር ነው መባሉ ብቻ ሳይሆን እሱ ሪል ስቴት ቢዝነስ የምታገኛቸውን ሰዎች አንዳንድ ሰው ቤት የመግዛት ፍላጎት ኖሮት ኢንፎርሜሽን ያጣለ። ሁለተኛ ነገር ደግሞ ቤት መግዛት ፍላጎት ሳይኖረው ባጀቱ ግን ያለዋል። ሁለቱን ማጣመር አለ አንደበት ፍላጎቱን እንዲያሳድር ማድረግ ትችላለህና ያንን ያደርጋል ብለን እኛ እናስባለን። ምክንያቱም በዙሪያው አብራቾ የሚሰሩአቸው ቢዝነሶች ሰዎች አሉና ስለዚህ እዛውን ኢትዮጵያ ላይ አሁን በብራንድ አምባሳደርነት ሲታወቅ እንደዚህ በሰላም ይሄንን ማማራጮች መስጠት እንደሚሰጥ ሲያቁ ብዙ ሰው መሃመድ ጋር ነው ይደውላል ማለት ነው ኢትዮጵያ ያለ። ስለዚህ ከታሱን ያናገሩታል። ለዛ አዘጋጅተን ነው አሁን መሃመድን ይላክን ያለነው። ምክንያቱም ዱባይ ላይ ያለ ሰው ኢንቨስት ማድረግ ፈልግ የሚያስፈልገው ነገር ምንድነው የሚለውን ኖሌጅ ይዞ ነው የሚሄድ። ስለዚህ ዳይሬክት ሴልስ ኤጀንትም ጭምር ነው ማለት ነው። አሁን እዚህ ጋር ብራንድ አምባሳደር ብቻ ሳይሆን ብራንድ አምባሳደር ፕራስ ራምዚን ሴልስ ኤጀንት ነው የሚሆነው። ዛ የራምዚን ግሩፕ አሁን ወደ 9 ደርሰናል። እነሱ ነገሮች እስቲ ትንሽ ነገረንና አክሰስ ማድረግ የሚችሉት ሰዎች በምን መልኩ እንደሆነ ይወቁት። ራምዚን ያው እኛ ያው ራምዚንን ስንጀምረው 3 ካምፓኒ ሆኖ ነው የተጀመረው። አሁን ግን በሷላ ዋናው አላማችን ምንድነው? ዱባይ ላይ ዋን ስቶፕ ሾፕ እንዲሆን ነው የፈለግነው። አንድ ሰው ዱባይ ላይ ሲመጣ ዱባይ ላይ የሚፈልጋቸውን ነገሮች እንዳለ ማግኘት እንዲችል ነው ያደረግነው። በዛ ደግሞ ያው ቢዝነሳችንን እያሰፋ ነው እየሄድን ነው ማለት ነው። ስለዚህ ሪል ስቴት አለ፣ ትራቨል ኤጀንሲ አለ፣ ቢዝነስ ሴታፕ አለ፣ ማኔጅመንት ኮንሰልታንሲ አለ፣ ራምዚን ዲኮር አለ፣ ራምዚን ቫኬሽን ሆም ሬንታል አለ፣ ራምዚን ኢቨንት ኤግዚቢሽን ኦርጋናይዝ አለ፣ ራምዚን ካፌ አለ፣ አሁን ደግሞ ራምዚን ያች ወይም ደግሞ መርከብ ባይ ዘ ዌይ የዚህ ፍሎቲንግ ሬስቶራንት የዚህ የመርከብ ቢዝነስ ውስጥ አሁን በሰፊው ነው የምንገባው። አሁን የመጀመሪያ መርከባችንን እናስመርቃለን። ሱፐር ላግዠሪ የሆነ መርከብ ነው የሚሆነው። ውሃ ላይ የሚንቀሳቀስ ሆኖ ሱፐር ላግዠሪ 5 ስታር መርከብ ነው የሚሆነው። አይ ቲንክ ዊዝን 2 ይር ወደ መርከብና ያቾችን በተለይ ላግዠሪ ያቾችን እነዚህ ላግዠሪ ነጫጮቹ ረጃጅሞቹ እነሱን ቢያንስ በዚህ 2 አመት ውስጥ 4-5-6 ይኖረናል ብለን እናስባለን። ብለን ለትራንስፖርት አገልግሎት የሚውል ነው ወይስ ማይ ፍሉቲንግ ሬስቶራንቱ ምን መሰለ? እዚህ ሀገር ሬስቶራንት ነው የሚሆነውና ሰዎች ለቱሪዝም ሲመጡ ብዙ ጊዜ ካየ ከመነሻቸው ከመሪና እስከ ቢዝነስ ቤ ዲነር ነው በብዛት ዲነርም ከሰዓት በኋላ ከ4 ሰዓት ጀምሮ እስከ ምሽቱ 9 ኦክሎክ ወይም እስከ 10 ኦክሎክ ድረስ የሚዘጋጅ ዝግጅት ነው። አንድ የቱሪዝም መስክ ነው እሱ። አሁን ቱሪዝም ውስጥ የሚያስገባ ቢዝነስ ነው የገባንበት ማለት ነው። እሱ ጀነራል ትሬዲንጉ አንደኛው እንትን ነው። እንዳልኩ ዱባይ ላይ እቃዎችን ከኢትዮጵያ መግዛት ለሚፈልጉ ሰዎች በእኛ በኩል እየገዙ ያው ያንን ሰርቪስ እንሰጣቸዋለን። አሁን በቀደም ጉብኝት ያደረገው ጥሪ ተደርጎልን ነው። ራክተርም ፒፒአር ፓይፕ ፋክተሪ ነው። ኢትዮጵያ ላይ በጣም ኳሊቲው በጣም እጅግ በጣም ቆንጆ ኳሊቲ ነው። ኢትዮጵያ አንዳንድ ጊዜ ችግሩ ደግሞ አንዳንድ እቃዎች ኳሊቲ ሆኖ ሲመጡ ሌላው ነጋዴ ደግሞ ቻይና ሄዶ በራሱ አሰርቶ ማተም አስመጥቶ ይመጣልና ኢትዮጵያ ሄደው
ገበያው ሲያዩ አብዛኛው ያያዩአቸው ራክተርም ተብሎ የሚሸጡት ፓይፖች በቻይና የቻይናና የነሱ ኦሪጅናል ያልሆነ ነው። ምክንያቱም የነሱን ኦሪጅናል እንትን ያቆታል። ኦልሞስት 65 አመት ካምፓኒ ሆኖ ነው ራክተርም ፋክተሪውን ሄደን ጎብኝተናል። እጅግ የሚሰሩት በጣም ጥራት ባለው እንትን ነውና ይፈልጋል ኢትዮጵያም ጭምርና ይሄንን ለማየት እጅ ነበርና አይቼ ነበር። አሉ ሰፕላየሮች ትክክለኛ ሰፕላየሮች አሉ፣ ግን አንዳንድ ጊዜ ደግሞ ያንን እንትን ይላሉ እና ያንን ችግር ለመቅረፍ እኛም ከነሱ ጋር ለመስራት ተስማምተናል። ሌላም ሰሞኑን ያየኸው ከፖፕላር ከሚባል ኢትዮጵያ ውስጥ አሴምብል ከሚያደርግ ካምፓኒም ጋር አግሪመንት አድርገናል። የተለያዩ አፍሪካ ሀገሮች እዛ የሚመረተውን አሴምብል የሚደረገውን ዲስትሪቢዩት ለማድረግ ማለት ነው። እሱ አሁን የኤሌክትሮኒክስ ቢዝነስ ነው። ፍሪጅ፣ ቴሌቪዥን ምናምን ከቻይና እየመጣ ኢትዮጵያ ውስጥ አሴምብል የሚያደርግ ካምፓኒ ነው። ከእሱ ካምፓኒ ጋር አግሪመንት አድርገናል ወደ ተለያዩ የአፍሪካ ሀገሮች ኢትዮጵያ የተመረተውን ምርት ዲስትሪቢዩት ማድረግ ማለት ነው። እሱም አሁን ትልቅ አግሪመንታችን በዚህ ሳምንት አህመድ አሁን በቀደም አግሪመንት ያደረገው ከዚህኛው ከራኩ ካምፓኒ ጋር ማኒፋክቸሪ ጋር እንደዚሁም ደግሞ ሌላ ጥሪ ያደረጉልን ብዙ ካምፓኒዎች እኮ አሉ። አዎ አብረውን ለመስራት ማለት ነው። ከኢትዮጵያም ብዙ ጥያቄ መጥቶልናል። ይህንን ነገር በእናንተ በኩል ማግኘት እንችላለን ነው የሚል አሁን ዋናው ምንድን ነው እንገልጸዋለን ብለን ነበር በቀደም እዛው ሄጅ እንትን ስል ኦፕሽኑ ምንድን ነው ኤኒዌይስ የዚህ የራክ ፒፒአር ምርቶችን ቀጥታ ካራክተርም ዳይሬክት ነጅመት ሀላበሻ ተቀብሎ ስለሚልክ ዱባይ ላይ ኢትዮጵያ ላይ አንከፍትም ሱቅ ዱባይ ላይ። ስለዚህ ያንን የሚፈልጉ ሰዎች ፕሮፎርማ እንልክላቸዋለን። ዋጋው ያው በፋብሪካ ዋጋ ነው የምናደርግላቸው። ስለዚህ ዳይሬክት ኮንታክት ቢያደርጉን ያንን እንትን እንጭንላቸዋለን ማለት ነው። ስለዚህ ከኛ ዳይሬክት ሲወስዱ ኦሪጂናል ከፋክተሪው ዳይሬክት የሄደ መሆኑን ማረጋገጥ ይችላሉ። ኢዚ እንትን ስለሚሆን ማለት ነው። እዚህ ጋር አሁን ለመጥቀስ የምፈልገው እኛ ብቻንን ወይም ደግሞ የራክተርን ፋክተሪ ብቸኛ ኤጀንት ነን ለማለት አይደለም። ኤጀንት አይደለንም፣ ግን አብረን ነው የምንሰራው። ስለዚህ ያንን እንትን የሚፈልግ ሰው ሲኖር ኳሊቲው ላይ የተጠራጠረ ወይም ደግሞ ኦሪጂናል አላገኝም ብሎ የሚጠራጠር ሰው ካለ ዳይሬክት ፕሮፎርማ ልኮልን ቀጥታ እንጭንለታለን ማለት ነው። እሱን ያው የዛን የነጅመትን አድራሻ በምን ኮንታክት እንደሚያደርጉን የሚለቀው ይሆናል። እሺ፣ አሁን ማሜ አንተን ብዙዎቹ የምናቀህ በአርቱና በሞዴሊንጉ ነው። በብዙ ቢዝነሶች ላይ እንዳለ አሁን ከነ መሐመድም ከአንተም እየሰማን ነው። ብዙ ቢዝነሶች ላይ ተሰማርተሃል እና አሁን እነዚህ ነገሮች አንድ ላይ አድርገህ ከራምዚኑ ጋር ከተሰጠህ አምባሳደርነት ኃላፊነት ጋር ወደ ኢትዮጵያ ስትሄድ ምን ይዘህላቸው ልትሄድ አስበሃል? ምንድን ነው ፋይናል የሚሆነው መልእክትህ ይህን ቪዲዮ ለሚመለከቱት ሰዎች? ነው ያው ህይወት ሁሌም ቀላል አይደለም፣ በቻሌንጅ ነው የምናልፈው እና ጊዜም ፕሮፐርሊ መጠቀም ፕላን አውት ስታደርግ አንዳንዴ ኢዚ ላይፍ ትኖራለህ፣ አንዳንዴ ስትሮንግ ላይፍ የተሻለ ህይወት ትኖራለህ። ስለዚህ እኔ ሁሌም የማምነው ምንድን ነው ያለህን ታይም ፕሮፐርሊ በመጠቀም ነገሮችን መቀየር ካለህንበት ስቴፕ። አሁን ለምሳሌ አሁን ኮንስትራክሽኑ ላይ ያለው ኢንቨስትመንት የምሰራው ላይ እዛ ጋር 20-30 ሰው በላይ ያለ ማኔጅ የሚደረግ ሆልሴሉ አለ፣ ፋርማስቲካል ኢምፖርቱ አለ፣ እዛ ላይ ደግሞ 20-30 ሰው አለ ሚኒማም። እነዛን ሰዎች ማኔጅ አድርገህ ስትሰራ በራሱ ቀላል ነገር አይደለም። አሁን ደግሞ ይሄ ራምዚን ግሩፕ በራሱ ትልቅ ሂውጅ የሆነ ኤምፓየር ነው። እሱም ደግሞ አብረህ ተቀላቅለሃል እና ስለዚህ ጠንክሬ የመስራትና ያለውን ነገር ወደ ህዝቡን በማድረስ ሰውም ተጠቃሚ እንዲሁም አሁን ሰው እኮ ከዚህ በፊት አያውቅም ማለት አይደለም ዱባይ ላይ ኢንቨስት ማድረግ፣ ግን በትክክለኛ ቦታ ኢንቨስት እንዲያደርግና አገሩንም እንዲጠቅም ጭምር። እኔ ለምሳሌ ዱባይ ላይ ኢንቨስት አደረግኩኝ ዋትስ ኔክስት ስትለኝ ሀገሬን ነው የምጠቅም። ዓለም ላይ ያሉ ዲያስፖራዎች አሉ። ለምሳሌ በተለያዩ እየተማረ ያለ እየሰራ ያለ መጨረሻ ወዴት ነው? ያው ለሀገሩ ነው ሁሉ የሚጠቅመው። ለምሳሌ ህንዶች የተለያየ ዓለም ላይ ታያቸዋል፣ ግን ሀገራቸውንም ሰፖርት ያደርጋሉ። ላይክዋይዝ እኛም ባለው ነገር ዓለም ላይ ያሉ ሰዎች እኛ ዲያስፖራ ኢትዮጵያውያኖች ለምሳሌ ዱባይ ላይ ኢንቨስት ማድረግ ቢፈልጉና ቢያስቡ ለእነሱ ቀላል ይሆናል ማለት ነው። እንዴት ነው ከራምዚ ጋር ኮላቦሬት አድርገው ኢዚዌና ተጠቃሚ የሆነ ኢንቨስት አድርገው
ኢንቨስት ኦፍ ሪተርናቸው የተሻለ ሆኖ አገራቸውንም እንዲሰፖርት ያደርጋሉ የሚለውን ነገር በተቀናጀ መልኩ እንዲገባቸው ያደርጋሉ። ይሄ ያንን አድቫይስ አደርጋለሁ። ነገ ከነገ ወዲያ እኔ አሁን አድቫይስ ማረጋለም ላይ በቃ ያለን ኢትዮጵያውያኖች ዛሬ ምን ሰራን በደንብ እንሰራላለሁ። ስንሰራ ነገ ለሀገራችን እንዴት መጥቀም እንዳለብን ኮላቦሬሽን ማድረግ በዛሚስ ምን ሄድበትን አንድ ስቴፕ እያሰብን እንጓዛለን። ደራምዚን ግሩፕ ያስባል። እሺ ማማማ ነው ለማጠቃለል ያህል ያው አሁን ኢትዮጵያ ላይ አሁን ለምሳሌ ሮድ ሾዎች እናደርጋለን። ሮድ ሾው ስናደርግ መሐመድ አብሮን ይኖራል። እዛም ኢንፎርሜሽን ለሚፈልግ ሰው ለምሳሌ ሚቲንግ የሚፈልግ ሰው ቢኖር ዳይሬክት ሄዶ ማናገር ይችላል። ያንን ኢንፎርሜሽን በደንብ ሰተነው ነው የሚሄደው ማለት ነው። እና አዲስ አበባ ላይ ኦፍኮርስ ትራቨል ኤጀንሲ ኦፊስ አለን። ሜቢ ኢን ፊውቸር ራምዚን ሪል እስቴቱን ራሱን እንከፍተው እንችላለን። እዛ ለመክፈት እንችላለን። እንጆ ሎኬሽን ምናምን ስናገኝ መስራታችን አይቀርም። የዱባዩን ልምዳችንን ይዘን ገብተን የራሳችንን እዛ ግንባታ ላይ ሪል እስቴቱ ቢዝነስ ላይ ነው መግባት የምንፈልገው። መንግስትም ሳፖርት ካረገን ቆንጆ መሬት የሚሰጠን ከሆነ አሁንም መስራት እንችላለን። ይህ የሳተ ዲቨሎፐር እዛም ኢትዮጵያ ኦፊስም ከፍተን ው ወደ ኢትዮጵያ ስንሄድ ረምዚን ዲቨሎፕ እንደ ኢትዮጵያ ዲቨሎፕ ስናደርግ እስከዛሬ ድረስ ያልታየ ነገር ነው የምናደርገው። አዲስ አበባ ላይ ያልታየ ነገር ነው የምናደርገው። አሰ ዲቨሎፕመንት ራሱ እና ሪል ስቴት ኮምፓውንዱ የምንሰራው ኢትዮጵያ ላይ ብቻ ሳይሆን ሜቢ ወይ አፍሪካ ላይ ወይ ኢስት አፍሪካ ላይም በአይነቱ ልዩ የሆነ ሊሆን ነው የሚችል። ተሰርቶ ማያውቅ አይነት ነገር ማለት ነው። ጊዜ ይፈልጋል እሱ እና ያንን ፕሮፖዛል ኦልሬዲ እየጨረስን ነው። እና ያው አዲስ አበባ ስንሄድ ምትላል ማሜ ሴልስ አድቫይዘር ነው። ስለዚህ እዛ ማስታወቂያ ብቻ ሳይሆን ኮንታክት ማድረግ ኮንታክት አድርጋችሁት ሲያጭ ይኖራል። አመሰግናለን በጣም ማሜን። እንግዲህ እንደሰማችሁት የምትፈልጉት ነገር ካለ ከራምዚን ሪል ስቴት ጋር በተገናኘ ከራምዚን ግሩፕ ጋር በተገናኘ እሱ ጋር ኢንፎርሜሽኑ ይኖራል። እኛም በተቻለን አቅም በዚህ ፖድካስት አንድ 4-5 ወር እንደጠፋን እናውቃለን። ያን የሆነው በሌላ በሌላ ስራዎችም እንትን ብለን አንድ የተደራጀ እና ዊክሊ ኮንሲስተንት የሆነ ኮንተንት ይዘን ወደ እናንተ ለመምጣት ነው። በተቻለን አቅም ስለ ራምዚን ሪል ስቴትን ብቻ ሳይሆን ቢዝነሱም ላይ ቢዝነስ ሴታፕ ላይ አለን። አህመድም እንደነገረን 9 ካምፓኒዎች ስላሉ እነዚህ ካምፓኒዎች እንዴት ነው የሚሰሩት የሚለውን ዱባይ ሪል ስቴት ላይ ያላችሁን ማንኛውም አይነት ጥያቄ ኮመንት ላይ አስቀምጡልን። ሁሉንም ጥያቄ በብሪፍ ይዘንላችሁ እንመጣለን ዊክሊ። አብራችሁን ስለቆያችሁ በጣም እናመሰግናለን። አህመድ መሐመድ እባላለሁ ከራምዚን። ኔክስት እስከምንገናኝ ቴንክ ዩ። Ramzintalks.